لوات داويت يتبالتشو يتشي يسبات تامت تارداغي باقات تامات يجربات انتمت تامم انده كويوچوا بنسانة لما بورك بتيشام عال تاردلتشم تنشي عطمشي باقوان شكريا اللاتنو ينبرش اهون كيترانو يمتان زي ايتيوستان بالهوسبيتال اللاتنو يمتان دكتور عالتن يه يجربات انتمت تامم قدو تقنا كمنا كزي قدم بيتو بيميسات بالمونو لبركات تامتات تسكاي لقو يتشو لزي تاداقي مونا لبيت سبوچا فتنان بر تاريا كقربك زيودي ازيو بالونا كتوركا غر بمتواكي موج باقرو استمستاتي جمرو يجربات انتمت تامم كمنا لسابات تامتوا لوات ادل تسفانا عدسيو تنزو متوا لواتم تاريا بيتو استانبولا تقالي وسبيتال باقين يتشو يه كمنا ادل تتقما يه قدو كمنان أكناونا لج استانبولي دمو تحكم نو يتاسب يربر كن انداغات عمي ازي كمنا تلنتو انيا بتام بستنيوان كذبي كذي ترجيتو مالنو اوانون بتام نرسا كنابلن ودنيا غا ستمتا ينبرات چكر يا جربا عطنت قبل سلسل ميالك بتي جربا عطنت في سبينال كورد من اللو بتفترو بفتات المكنيات يمتعم ወደ ጎንም ወደ ኋላም የመጣመም ችግር ነበር የነበረባት ያ ነገር በዛ እድሜ ላይ በጻናት ላይ ሲከሰት የድገታቸውን እና ደግሞ የእይታቸውን በጣም የሚለውጠው ነው ያንን እንግዲህኛ ጋር ባሉት የበዚ ስፔሻሊቲ ትሬንድ ቦንድ ኮችን በመጡ የኛ ሀገር ላይም ባሉ በቲም በተሰራ ረጅም ሰዓት በፈጀ የቀዶ ጥገና አጥንቶቿ ማስተካከል ማስተካከል ብቻ ሳይሆን ቀጥ እንድትል ተጨማሪ ብረቶችን በመጠቀም ሰውነቷን ፖስቸሯን ማስተካከል የተቻለበት ሂደት ነበር የነበረ በኢትዮ ስታንቡል አጠቃላይ ሆስፒታል የልብና የደረት ቀዶ ጥገና ሰብ ስፔሻሊስት ዶክተር አያለው ጥላሁን ህክምና በአገር ውስጥ መሰጠቱ ችግሮችን የሚያቃልል ቢሆንም አስፈላጊ የሚባሉ የህክምና ግብዓቶች ግን በበቂ ሁኔታ መሟላት አለባቸው ብሏል። ይሄን ነገር ለመስራት ራሱን የቻለ ስፔሻሊስት የሆነ ኢኩዊፕመንት ያለው መሳሪያዎች ያለው ነገር ነውና ይሄን ነገር ለመግዛት ስታስቢ ብዙ ነገሮች አሉ። ፎሬን ከረንሲ ያለ ከዛ ደግሞ ኢቭን ካስተምስ ኢሹዎች ብሏል። ገስተሽ ማምጥተሽው እዚ ላይ ብዙ መሰናክሎች ሊገጥምሽ ይችላል ለማስገባት ወደ ሀገርና ጥቅም ላይ ለማዋል። ስለዚህ በተቻለ አቅም መንግስት በሚችለው አቅም የፎሬን ከረንሲ መግዛት የምትችልበትን አቅም ቢልድ ቢያደርግልሽ እኛ ከውጭም ሀኪሞችም ያስመጣንም ቢሆን ከረንሲውን እየቀነስን የኛ ሀገር ኤክስፐርቲስ ደግሞ ሊሰራው የሚችለውንም ደረጃ አቅም ማዳበር ላይ በጣም ሊረዳን ይችላል። በሌላ በኩል የልብ ታካሚዎች ቁጥር ለማቃለልና ወደ ውጭ ሀገር የሚደረገውን ጉዞ ቁጥር ለመቀነስ በየአመቱ ለ300 ህጻናት ነጻ የልብ ቀዶ ጥገና ህክምና ለመስጠት እየሰራ መሆኑ ተመላክቷል። በልብ መምስቃይ መተንፈስ አቅቷቸው የተሰቃዩ ቤተሰቦቻቸው ገንዘብ የላቸውም በሀገራችን ብዙ በብዙ ሺዎች የሚቆጠር በጥቁር አንበሳ ተመዝግበው ይገኛሉ። ከጥቁር አንበሳ የልብ ህክምና ጋር በመነጋገር በመስማማት እና አግሪመንት በመፈጸም ከዛ ቁጥር ላይ ወረፋ ከያዙት ቁጥር ላይኛ በግላችን የፈጠርነው ወረፋ የለም። ከያዙት ላይ እየቀነስን ነው ምናከመውና ያንን ጀምረናል። ሰርጀሪ ተሰርቶላቸው ውጤት ያሳዩ ጻናቶች አሉ። ያን አጥናክረን እንቀጥላለን። ኢትዮ ስታንቡል አጠቃላይ ሆስፒታል ውጭ ሀገር ለመሄድ ከፍተኛ የውጭ ምንዛሪ የሚጠይቀውን ያዋቂና የጻናት የልብና የደረት ቀዶ ጥገና ህክምናንና ሌሎች ህክምናዎችን በአገር ውስጥ እየሰጠ ይገኛል። እዚህ ጉዳይ ላይ እንቆያለን ክቡራን ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮ ስታንቡል ሆስፒታል ክሊኒካል ዳይሬክተር የሆኑትን ዶክተር ኪሩቤል አድርሴን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ስለመጣ እናመሰግናለን። ያው ወጣት ስለሆን ካንተ ነው ምንልህ ትግሬ ለማር ትግሬ ነው ስለመጣ ከልብና መሰግናለሁ። እንኳን ደህና ቆያችሁ። ቀደም ሲል ዘገባውን ተከታትለናል። በሀገር ውስጥ ስኬታማ የሆነ የጀርባ አጥንት ህክምና ስለመሰጠቱ ነበር ያነሳነውና እንደ ጤና ባለሙያ ምን ተሰማህ? በጣም ደስ የሚል ዜና ነው ለሀገራችን። በርግጥ ሆስፒታላችን የሰጠው ያለው አገልግሎት አዲስ ቴክኖሎጂ አዲስ የህክምና ደረጃ ላይ ሀገራችን ለመድረሷ ጥሩ ማሳያ ነው ብያስባለሁ። የህክምና እናንተ ጋር አለ እንዴት ነው የሚሰጠው? እስቲ ስለህክምናው እናንሳ። ስለህክምናው እናነሳ እኛ ጋራ በመጀመሪያ ደረጃ በአገራችን ውቁ የሆኑ ዶክተሮች
በሆስፒታላችን ይገኛሉ። ከዛ በኋላ ደግሞ የኛ ተቋም ዘመናዊ መሳሪያዎችን አያይዞ እነዚህን ዶክተሮች እንዲያግዝ ያቀርባል። ከዛ ባለፈ ደግሞ ከኛ ሀገር አኪሞች አቅም በላይ ለሆኑ ህክምናዎች ደግሞ ትክክለኛውን አኪም ብቁ የሆነውን አኪም ከውጭ ሀገር በማስመጣት ይህንን ሰርቪስ ለታካሚዎቻችን እንድናገኝ ችለናል። መልካም ዶክተር። ሌላው የሚነሳው ጉዳይ እንግዲህ በኢትዮ ኢስታንቡል ሆስፒታል ብቻ እየተሰጠ እንደሆነ ነው መረጃዎች የሚያመላክቱት። ይህ ህክምናና ህክምናውን ለማስፋፋት ምን ታቅዷል? ምን እየተሰራ ነው የሚለውን እናንሳስኪ። ኦኬ። ህክምናው በጣም ዘመናዊ ስለሆነ ብዙ መሳሪያዎች ይፈልጋልና ምናልባትም ሌላ ቦታዎች ላይ ተጀምሮ ወይም ደግሞ በትንሽ ደረጃ ሊሰራ ይችላል። እኛ ጋራ ግን በላቀ ደረጃ በተሟላ የመሳሪያ ሁኔታ ነው እየተሰራ ያለው። ይሄንንም ለማስፋፋት ምንድነው የምናቀደው? አንደኛ የሞር አዳዲስ ቴክኖሎጂዎችን ወደ ሀገራችን ወደ ሆስፒታላችን በማስመጣት ይሄንን ህክምና ለመቀጠል አቀደናል። ከዛ ባለፈ ደግሞ ሐኪሞቹ ብቁ ሐኪሞችን በሀገራችን ያሉትንም ይዘናል። ከዛ ባለፈ ለነሱ ደግሞ የልምድ ማካፈል ሁኔታዎች የሚያስፈልጉበት ሁኔታ ሲኖር ከውጭ ሀገር ሐኪሞች ለማስመጣት እየሰራን ያለ ነው። አሁንም ከቱርክ ሀገር የመጣ ሰርጅን ነው ያሁኑን ኬዝ የሰራው የጻናል ኬዝ። ስለዚህ በዛ መልኩ ነው እየሄድን ያለነው። ካለው የታካሚ ቁጥር አንጻር ምናልባት አንድ የጤና ተቋም ላይ ብቻ ይሄን አገልግሎት ማግኘት በፍጹም በቂ ሊሆን አይችልምና ምናልባት ከመንግስት የህክምና ተቋማት ጋርስ ያላችሁ ቅንጅት ምን ይመስላል? ወደዛ ለማስፋት ያሰባችሁት ነገር አለ? አዎ። ምንድነው አሁን ተቋማችንን በአንደኛ ደረጃ በዘመናዊ ቴክኖሎጂን ኢኩዊፕ ለማድረግ በመንዘራበት ሂደት ውስጥ እንዳላችሁት የቦታ ጥበትን ብቻ ሳይሆን ወደ ተለያዩ ተቋማችን ማስፋት አስፈላጊነት ይኖረዋል ለሰርቪሱን ተደራሽ ከማድረግ አንጻር። በዚህ ስራ አንጻር የኛን ሴንተር ከተለያዩ ቦታው የመጡ ሰዎች የትሬኒንግ ሴንተር ከማድረግ አንጻር የውጭ ሐኪሞች ከመምጣት አንጻር እየሰራን ያለ ነው። ከዛ ባለፈ ደግሞ መንግስት ገዛ ካደረገልን ደግሞ እነዚህ ዘመናዊ መሳሪያዎች ሲመጡ ለምሳሌ ፔት ስካን፣ ስሪ ቴስላ፣ ኤምአርአይ የመሳሰሉትን መንግስት ጋራ በትብብር ወደኛ ሀገር ካመጣን በኢስት አፍሪካም የመጀመሪያው ሊሆን ስለሚችል እሱ ላይ እየሰራን ያለ ነው። ከዛ ወጭ ባለፈ ደግሞ ከሌላ ከመንግስት ሆስፒታል ወይም ዩኒቨርሲቲዎች ጋራ ስምምነት በመፈጸም የኛ የውጭ ሀገር ሐኪሞች ለነሱ የልምድ ማካፈል እንዲሁም የመሳሪያ ሼር የማድረግ ሂደቶችም ወደፊት የሚቀጥሉ ይሆናሉ። መልካም። ቀደም ሲል በተለይ ከህክምና ግብዓት የህክምና መሳሪያዎች አንጻር ቻሌንጆች እንዳሉ ተግዳሮቶች እንዳሉ እያነሳህልን ነበርና እንደው እነዚህን ቻሌንጆች ለመቅረፍ ምን አይነት ስራዎች እየተሰሩ ነው ያሉት? ኦኬ። ያው ስለዚህ ይህን ቻሌንጆች ለመቅረፍ ያው ሆስፒታላችን ባለቤት በሙሉ የኢንቨስቲንግ አቅሙ ከውጪ የተለያዩ መሳሪያዎችን እያስመጣ ነው ያለ ነው። ሶ እነዚህን አሁን ስፓይን ሰርጀሪ ሲሰራ ለምሳሌ የተለያየ አይነት የኦፕራሲዮን ክፍል ውስጥ የሚያስፈልግ ኤክስሬ መሳሪያ አለ። እሱ መሳሪያውን በውድ የሚገዛ ስለሆነ አሁን ታካሚዎቻችን ይህን ሰርቪስ ፈልገው ወደ ውጪ ቢሄዱ የሚያወጡት የውጪ ምንዛሬ በጣም የላቀ ነው። ያንን ለማዳን አንጻር ከማሰብ አንጻር ሙሉ ኢንቨስትመንት በማድረግ ዘመናዊ መሳሪያዎችን እያመጣን ነው የምንገኘው። ሶ እነዚህን ሰርጀሪ ከመስራት አንጻር ቅድም የነሳውላችሁ የፔት ስካን፣ የስሪ ቴስላ፣ የኤምአርአይ የመሳሰሉ የኢሜጂንግ መሳሪያዎች በምዕራብ አፍሪካ በምስራቅ አፍሪካም የሌሉ ስለሆኑ እነሱን ለማምጣት ትልቅ ጥረት እያደረግን ነው። በዚሁ አጋጣሚ መንግስት እንዲደግፈን እጠይቃለሁ። በጣም ትልቅ ነገር ነው። በተለይ ሀገር ውስጥ የሌሉ ሕክምናዎችን ከሀገር ወጥቶ ለማድረግ የብዙዎች አቅም አይፈቅድም። ቢፈቅድም ደግሞ እንደ ሀገር የውጭ ምንዛሪንም ጭምር ነው የምናባክ ነው እና ሀገር ውስጥ ሕክምናውን ማግኘት መቻል በጣም ትልቅ ነገር ነው። እንደ አጠቃላይ ግን እኛ ካነሳ ነው የጀርባ አጥንት ሕክምና ባሻገር ሌሎች የቀዶ ህክምና አገልግሎቶችስ አሉ ወይ? አዎ። ኦልሞስት ሆስፒታላችን ወደ 50 የሚጠጋ ስፔሻሊቲ እና ሰብ ስፔሻሊቲዎች አሉ። ከዛ ውስጥ ዋና ዲፓርትመንቶቻችን ኒውሮ ሰርጀሪ አሁን ያየ ነው የአንጎል እና የስፓይን ሰርጀሪ የሚሰራበት፣ ከዛ ባለፈ ደግሞ የህፃናት እና የአዋቂ የልብ ቀዶ ህክምና የሚሰጥበት ሁኔታ አለ። ከዛ ውጪ ደግሞ የዩሮሎጂ ወይም ደግሞ የሽንት ቧንቧ እና የፕሮስቴት ሰርጀሪ ህክምናዎች ይሰጣል እኛ ሆስፒታል። ከዛ ባለፈ የውስጥ ደዌ የህፃናትና የማህፀንና ጽንስ ደግሞ በሙሉ አቅሙ ሆስፒታላችን እየሰጠ ይገኛል።
ይህንን ስናስብ አሁን አንድ ታካሚ ወደ ውጭ ሄዶ ህክምና ለማድረግ ሲያስብ የውጭ ምንዛሬው ብቻ አይደለም፣ ምናልባት ትክክለኛው ሐኪም ጋር የሚሄድ ከዛ ውጭ ደግሞ ፕሮሰሱ ውጭ ምንዛሬው ለማግኘት በዛ መሀል በሽታው ይጸናበት ይችላል። ከዛ ባለፈ ደግሞ እዛ ሄዶ በሰው ሀገር ሄዶ መንገላታት አለና ያንኑ ለማስቀረት ሆስፒታላችን ጠንክሮ እየሰራ ይገኛል። ኦልሞስት ወደ በአራት ወራችን ውስጥ ወደ 4300 ታካሚዎች አይተናል። ከዛ ውስጥ ደግሞ ወደ 40 ታካሚዎቻችን ውጭ ሄደው መታከም እንቅስቃሴ እያደረጉ የነበሩ ግን ይህን ህክምና ማግኘት በመቻላቸው የቀሩ ጥሩ ህክምና አግኝተው በሙሉ ጤንነት የሚገኙ ታካሚዎች ነው ያሉት። ምናልባት ዶክተር ከዚሁ ጋር ተያይዞ የብሶ ጥያቄ ሊሆን የሚችለው ከክፍያውስ ጋር ተያይዞ ያለው ነገር በተለይ አብዛኛውን አቅም ያገናዘበ ነው ወይ የሚለውን ነገር እናንሳ። አዎ፣ ማለት በጀነራል በሆኑ ህክምናዎች የሁሉንም ማህበረሰብ አቅም ያገናዘበ ሁኔታ ነው ያለው። ግን አሁን እነዚህ ለየት ያሉ ህክምናዎች ሲሆኑ ውጭ ሀገር ሄደው ለምሳሌ አሁን የእሷ የህፃኗ ልጅ ህክምና ውጭ ሀገር ሄዳ ብትታከም የተጣመመውን ስፓይን ለማስተካከል ወደ 30,000 ዶላር ድረስ ይፈጅባታል። እኛ ጋር ግን በ8,000 ዶላር የተሰራላት። ይህንን አይነት ህክምናዎች ከውጭ ካለው ውጭ ከሚከፍሉት ዋጋ ከሚደርስባቸው እንግልት ከማዳን አንጻር ሙሉ በሙሉ አቅምን ያገናዘበ ነው። ሌሎች ደግሞ ጠቅላላ ህክምናዎችን በተመለከተ ከከተማውና ከሀገሪቷ ኢኮኖሚ ጋር ኮምፓራብል የሆነ ፌር የሆነ ፕራይስ ነው ያለን። መልካም። የኢትዮ ኢስታንቡል ሆስፒታል ክሊኒካል ዳይሬክተር የሆኑት እንግዳችን ዶክተር ኪሩቤል አድርሴ እዚህ መጥተህ ላደረስክን መረጃ ከልብ ነው የምናመሰግነው። በጣም አመሰግናለሁ። መልካም ቀን።